አንድ መቶ ሀያ ሰባተኛውን የአድዋ ድል በአል ምክንያት በማድረግ ጠቅላይ ሚኒስትር ዶክተር አብይ አህመድ የእንኳን ያደረሳቸው መልእክት አስተላልፈዋል በመልእክታቸው ከአድዋ ድል ችግሮቹን ብቻ የሚቆጥር ህዝብ እድሎቹን እንደሚያመልጡት እድሎቹን ቆጥሮ የሚጸና ግን ችግሮቹን እንደሚያሸንፍ አስተምሮናል ብለዋል አድዋ በችግሮች ተተብትቦ መቅረትን አላስተማረንም ያሉት ጠቅላይ ሚኒስትሩ ከትላንት ይልቅ በነገ ላይ ካተኮረን ሁሉን ነገር ከኢትዮጵያ በታች ካደረግን ጉም የከበበን ፈተና ሁሉ እንደ ጢስ በኖ ይጠፋል ያኔ በድህነትና በኋላ ቀርነት ላይ በመለያየትና በመከፋፈል ላይ የአድዋ ድል ይደገማል ብለዋል 127ኛው የአድዋ ድል በአለም በተመለከተ የፓናል ውይይት በሀገር መከላከያ ሚኒስትር አዘጋጅነት እየተካሄደ ነው በውይይቱ የመክፈቻ ንግግር ያደረጉት የመከላከያ ሚኒስትሩ ዶክተር አብርሃም በላይ አድዋ ከሁነቶች ሁሉ በላይ ነው ብለዋል አድዋ የኢትዮጵያውያንን ተክለ ስብና የአሸናፊነትነ ልቦና ለአለም የገለጠ ድል መሆኑን ገልጸዋል ድሉ የአፍሪካውያንም ጭምር መሆኑን ጠቅሰው ከዚያም በላይ አህጉር ዘለል የጥቁሮች ንቅናቄ መፍጠሩን አንስተዋል የአድዋ ድል በአል በክብሩ ልክ እንዲከበርና የቱሪስት መዳረሻ እንዲሆን እየሰራ መሆኑን የአማራ ክልል ባህልና ቱሪዝም ቢሮ አስታወቀ የአማራ ክልል ባህልና ቱሪዝም ቢሮ ምክትል ቢሮ ኃላፊ ዶክተር አየል አናውጤ አድዋን አመት ጠብቆ ክብረ በዓሉን ከመዘከር ባለፈ የቱሪስት መስህብ እንዲሆን የአድዋ ታሪክን በማልማት የአድዋ ሴቶችን ለይቶ ማህበረሰቡም እንዲጠቀምባቸው አለምም እንዲያውቃቸው ለማድረግ መስራት አለብን ነው ያሉት የአማራ ክልል ምክር ቤት ቋሚ ኮሚቴ አባላት ከሚከታ ከሚከታተሏቸው ቢሮዎችና ተጠሪ ተቋማት ጋር የስድስት ወር ስራ አፈጻጽም ውይይት እያደረጉ ነው የእቅድ አፈጻጽም ግምገማው ቋሚ ኮሚቴዎች በቅርቡ ለሚካሄደው የምክር ቤት አባላት መደበኛ ጉባኤ የውሳኔ ሀሳብ ለማቅረብ የሚያግዝ ግብአት ይሰበሰብበታል ተብሏል የአማራ ክልል ምክር ቤት አባልና የህግ የፍትህና አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ወርቅነህ እንዳሉት የቋሚ ኮሚቴ አባላቱ በመስክምልከታቸው ከሪፖርት በዘለለ የሚከታተሏቸውን ተቋማት አፈጻጽም በአካል ተገኝተው የመመልከት እድል ተመስግሯል ብለዋል